እንዴት ናችሁ? ጌትነት ተሾመ ባላለሁ ለምታቆኝ እንኳን ደህና መጣችሁ በድጋሚ። ዛሬ እንግዲህ ለ2022 ተጋቢዎች የሚሆን 10 ጠቃሚ ነገሮችን እንናገራለን። በተቻለኝ መጠን አሳጥራለሁኝ። እንዲሁም ደግሞ ማብራሪያ ለምትፈልጉ በኢንስታግራም ላይ ኮንታክት ማድረግ ትችላላችሁ ወይም በኢሜይል ላይ። ስለዚህ እንቀጥላለን ማለት ነው። የመጀመሪያው ምንድነው? አዳራሽ ማግኘት ነው። የመጀመሪያው ለነገሩ ከእጮኛችሁ ጋር ወይም ደግሞ ከምትወዱት ከትዳር አጋራችሁ ጋር ወደፊት አጋር ሊሆናችሁ ከምታስቡት ጋር መጀመሪያ መስማማት ነው። እነዛን ነገሮች አልፈን ነው አሁን ወደ ሰርግ ላይ የመጣ ነው ለንጋባ ነው። ስለዚህ እነዚህ ነገሮች ወደኋላ አልተዋቸውና የመጀመሪያው አዳራሽ መፈለግ። የምትወዱት አዳራሽ ሊሆን ይችላል። ከአንድ አመት በፊት ነው መፈለግ ያለባችሁ፣ ከተቻላችሁ እንደውም ከሁለት አመት በፊት። ምክንያቱም የምትወዱት አዳራሽ ሊያዝ ይችላል፣ በሌላ ሰርግ ሊያዝ ይችላል፣ ወይም ደግሞ የምትፈልጉት ቀን ላይ ያ አዳራሽ ላታገኙት ትችላላችሁ። የሁለተኛው ነጥብ ምንድነው? የሰርጋችሁ ቀን አለ፣ የምትፈልጉት ቀን ሚያዝያ፣ ጥቅምት ምናምን ሊሆን ይችላል፣ ታህሳስ ሊሆን ይችላል። ከዛ ቀን ሌላ ሁለት ወይም ደግሞ ሶስት ቀኖች እንደ አማራጭ መያዝ። ለምሳሌ በነገራችን ላይ ወደኋላ ነግራችኋለሁ፣ አሁንም ነግራችሁን ነገር የመጀመሪያውን ስቴፕ ሳታደርጉ ሰው መጥራት እንዳትጀምሩ። በታሪክ ሰው መጥራት፣ ሰው ፖስት ካርድ መላክ ምናምን እንዳትጀምሩ። ስለዚህ የሁለተኛው ምንድነው? ሁለት ወይም ደግሞ ሶስት ቀኖችን እንደ ኦፕሽን አድርጋችሁ መያዝ፣ እንደ አማራጭ መያዝ ማለት ነው። ሶስተኛ ማድረግ ያለባችሁ የምትወዱት የምታምኑት ፕሮፌሽናል ፎቶግራፈር ወይም ደግሞ ቪዲዮግራፈር ሃየር ማድረግ በጊዜ ማለት ነው። ሰርግ ማለት ሶስተኛው ኤክስፔንሲቭ ከሆኑ ነገሮች ውስጥ ብዬ የምለው ነገር ነው። ለዚህ ነው ይህንን ቪዲዮ አንዱም እንድሰራበት ያስገድደኝ ማለት ነው። ቤት አለ፣ ቀጥሎ መኪና አለ፣ ቀጥሎ ለሰርግ የሚወጣ ወጪ ነው ብዙ። ስለዚህ ሰርግ ትኩረት ማድረግ አለብን ከማውጣታችን በፊት ማለት ነው። አራተኛው ፕሮፌሽናል የሆነ ሜካፕ አርቲስት መፈለግ። ፕሮፌሽናል የሆነ ሜካፕ አርቲስት ማግኘት። ለምሳሌ በዚህ ላይ ምንድነው ተጨማሪ ማለት የምፈልገው፣ ሚዜዎቻችሁ አራትና ከዛ በላይ ከሆነ 10 ሚዜ ከሆነ በሴት ሳይድ፣ በወንድ ሳይድ 10 ሚዜ ከሆነ ሜካፕ ወንዶቹ አይፈልጉም፣ እሰየው ነው። ስለዚህ በሴት ሳይድ አንድ ሜካፕ አርቲስት መቅጠር እኔ አልመክርም። ስለዚህ ሁለት ሜካፕ አርቲስት፣ ሚዜዎቻችሁ በበዛ ቁጥር ሜካፕ አርቲስቶቻችሁ መብዛት አለበት። ሜካፕ አርቲስቱን ብቻ ሳይሆን የምትጠቀሙት የዛን ቀን የምትሞሸሩበትን ስፔስ መስፋት አለበት። ስለዚህ ሜካፕ አርቲስት እና እነዚህን አራት ነገሮች መጀመሪያ በቅድሚያነት በዋናነት ቡክ ማድረግ አለባችሁ። ወደ አምስተኛው ስንገባ፣ አምስተኛው ምንድነው? ዌዲንግ ፕላነር ወይም ደግሞ ሰርጎትን የተሳካ የሚያደርግ ፕሮፌሽናል ዌዲንግ ፕላነር ሃየር ማድረግ። አሁን ይሄንን ነገሮች የምነግራችሁ ለምንድነው? አንዱም ከጭንቀት ነፃ እናንተ መጨነቅ የለባችሁ፣ ለሰርጋችሁ ማሰብ አለባችሁ። ነገር ግን መጨነቅ ማንም ሰው የለበትም። ስለዚህ ጭንቀታችሁን አንዱ የሚያቀለላችሁ ዌዲንግ ፕላነር ሃየር ማድረግ አለባችሁ። ይሄ እንደ አቅማችሁ ሁኔታ ነው። እነዚህን ከላይ የነገርኳችሁን እንዳለ ማለት ነው። በዘመድ መተካት ደግሞ ትልቁ ጥፋት ነው። እንደ ቦነስ ቲፕ ስነግራችሁ ከአስር ውስጥ ሳይሆን እንደ ቦነስ ቲፕ ስነግራችሁ፣ ለምሳሌ የወንድምሽ ፎቶግራፈር ወይም ቪዲዮግራፈር ከሆነ ወይም ደግሞ አጎትሽ የአጎትሽ ልጅ ፎቶግራፈር ቪዲዮግራፈር ከሆነ ወይም ደግሞ የአንቺ ቤስት ፍሬንድ ፎቶግራፈር ቪዲዮግራፈር ወይም የባልሽም ሊሆን ይችላል የምታገቢው ቤስት የሆነ በጣም ክሎዝ የሆነ ሰው እነዚህን ነገሮች እንዲያሟላላችሁ ሃየር እንዳታደርጉ ነው። ምክንያቱም የሰርጋችሁ ቀን ያ ሰው ኢንጆይ ማድረግ ይፈልጋል፣ ከእናንተ ጋር መዝናናት ይፈልጋል። ለምሳሌ እኔ ወንድምሽ ነኝ፣ ፎቶግራፈር ነኝ። ስለዚህ ጠየቅሽኝ፣
ሰርጌን አንተ አንሳይ ብለሽ እኔ ግን በዛ ሰዓት ካንቺ ጋር አንቺ የምትደሰችውን ደስታ ኢንጆይ ማድረግ ነው ፈልገው ወይም ደግሞ እንደ ፕሮፌሽናል ፎቶግራፈር ሆኜ አይደለም ማነሳው እንደ ወንድምሽ ሆኜ ነው መጣጣጣለሁኝ ከዛ በኋላ ፎቶ አነሳሻለሁኝ ወይም ደግሞ እናንተ ተዘጋጁ ብዬ ፎቶ ከማንሳቴ በፊት ቪዲዮም ከመቅረጼ በፊት ሜካፕ አርቲስት ኦኬ ሜካፕ አርቲስት ዘመድሽን ሃየር ማድረግ ትችያለሽ ችግር የለውም ግን ይሄ ፎቶ ቪዲዮ ዌዲንግ ፕላነር ምናምን እውነት ለመናገር ወደ ዘመድ ባትሄዱ ጥሩ ነው ገንዘብ ሴቭ ለማድረግ ብላችሁ ያንን ነገር ባታደርጉት ኖ ከአንድም ሁለት ሶስት ሰርግ የተበላሸባቸው ሰዎች ስላሉ ይሄንን እናገራለሁ ብዙ ከቆየሁኝ ብዙ ነገር ማውራት ይችላል ነገር ግን ማረግ ያለባችሁን ነገር እንደ ነጥብ ነግራችሁና ከዛ እናንተ ደግሞ በዛ ዙሪያ ላይ ታወሩበታላችሁ እንደገና በተጨማሪ ደግሞ ሞር መረዳት የምትፈልጉ ከሆነ ኮንታክት አድርጉኝ እኔ ምን ጊዜም ክፍት ነኝ የኔበር ክፍት ነው ለሁላችሁ ሰርጋችሁን በደስታ እንድታሳለፉ እጥራለሁኝ አግዛችኋለሁኝ ማለት ነው ከፕላናችሁ ውጪ ካቀዳችሁት ገንዘብ ውጪ ከፕላን ውጪ የሆነ ገንዘብ አለማውጣት ለምሳሌ 100 ሺህ ብር ከሆነ አንቺና ፍቅረኛሽ የተነጋገራችሁት ኦኬ በ100 ሺህ ብር ልንደግስ እንፈልጋለን በነገራችን ላይ ሰርግ ማለት ፍቅር ወይም ደግሞ ሴሌብሬት የሚደረግበት ታይም ሁለት ፍቅረኛሞች አንድ ላይ የሚዋሃዱበት ቀን ነው ለሰው የምታሳዩበት ቀን ሰው እንዲያቅላችሁ የምትናገሩበት ቀን ከወዳጅ ዘመዶቻችሁ ጋር የምትደሰቱበት ቀን ያ ሰርግ እንጂ የምትፎካከሩበት ቀን አይደለም ስለዚህ የኔ አቅም 100 ሺህ ብር ከሆነ እና በዛ በ100 ሺህ ብር ሰርጌን ደግሼ በጥሩ ሁኔታ ማሳለፍ አለብኝ ብዬ ካመንኩ ከተማመንን ከፍቅረኛዬ ጋር በዛ በጀት መሰረት ነው መንቀሳቀስ ያለብኝ ነገ አንድ ይመጣና ይሄንን ነገር አድርጉ ይላችሁ ከፕላናችሁ ውጪ ያንን ለማሳካት ብለሽ የምትወጂውን ፍቅረኛሽን መጨቅጨቅ ጥሩ አይደለም ያ ምንድነው ሰርጋችሁን እንድትጨናነቁ ያደርጋችኋል በሰርጋችሁ ቀን እንድታስቡ ያደርጋችኋል ስላለባችሁ ብድር ማሰብ ትጀምራላችሁ ስለዚህ በበጀታችሁ ተንቀሳቀሱ ከበጀት ውጪ ምንም ነገር አለማድረግ ወደ ሰባተኛው ሲሄድ ሰባተኛው ምንድነው emergency fund ወይም ደግሞ ለአደጋ ጊዜ የሚሆን የተወሰነ ገንዘብ ማስቀመጥ አላስፈላጊ የሆኑ ወጪዎችን ከቨር የምታረጋግበት emergency fund ያስፈልጋችኋል ማለት ነው ስምንተኛው ላይ ሲደርስ ምንድነው ሰርጋችሁን ዲኮር የሚያደርግላችሁ wedding decor መፈለግ ማለት ጥሩ ዲዛይነር እናንተ የምትወዱት ዲዛይነር መፈልግ ምክንያቱም ሰርግ ካለ ዲኮር አያምርም ውጪ ከሆነ ውጪው ራሱ ማማር አለበት አይደል እንዴ ስለዚህ ሁሉ ነገር እንዲያምርላችሁ ፐርፌክት እንዲሆን ስለሆነ እኔ እየተናገርኩ ያለሁት እናንተም ደግሞ የምትፈልጉት ዲኮር የሚያደርግላችሁ ሰው መፈልግ እስካሁን ድረስ ቡክ የምታደርጓቸው ሰዎች አሉ ከዚህ በላይ የተናገርኳቸው ፎቶግራፈር ቪዲዮግራፈር ሜካፕ አርቲስት ዲኮር ዲዛይነር ቬኒው እነዛን ሁሉ ነገሮች ምግብ የሚሰሩላችሁን ሁሉ ነገሮች ስታነጋገሩ በሁለታችሁ መካከል የሚያስፈልግ አግሪመንት መኖር አለበት እኔ ፎቶግራፈር እና ቪዲዮግራፈር ነኝ እኔ ፎቶ እንዳነሳላችሁ እኔ ስታነጋግሩኝ ወረቀት አለኝ እንግዲህ በጣም ብዙ ሰው አያነበው ሙሉን የተወሰነው ፓርት ነው የሚያነበው እንድታነቡ ሪኮመንድ አደርጋችኋለሁ ስለዚህ በየትኛው መልኩ ሃየር የምታረጉትን ሰው የሚሰጣችሁን አግሪመንት አንብቡት ከመፈረማችሁ በፊት እዩት ዘጠነኛው ምንድነው የያንዳንዱን ሪቪው እዩ አሁን ለምሳሌ እኔ ፎቶግራፈር ነኝ አሁንም በድጋሚ እኔ ነው ምሳሌ የምሰጠው ሌሎቹ ላይ ማፕላይ ማድረግ ይቻላል እኔ አነሳሁት ሰርገኛ ሙሽራ ሙሽሪት ካለች ጠይቋቸው እኔ ሰርጌን ይሄ ፎቶግራፈር እንዲያነሳልኝ ይፈልጋለሁ ስለዚህ ምን ትይኛለሽ ይሄ ፎቶግራፈር ጥሩ ነው ወይ ለሰርጌ ሪኮመንድ ታደርጊኛለሽ በሉና ጠይቁ ስለዚህ የያንዳንዱ ሰው ከመፈረማችሁ ሃየር ከማረጋችሁ በፊት
ሪቪዋቸውን እዩ፣ ስራቸውን እዩ በስነ ስርዓት በጥሞና ማለት ነው። አለበለዚያ ገንዘባችሁ አየር ላይ 100 ሺህ ብር ከሆነ 20 ሺህ ብር አየር ላይ። ስለዚህ 20 ሺህ ብር አሁን ከ100 ሺህ ብር ወደ 80 ሺህ ብር ወርዳችኋል ማለት ነው በጀታችሁ። ባለሽን እዚህ ጋር ማስጨነቅ የለብሽም። ስለዚህ ሪቪዋቸውን እዩ። አስረኛው ምንድነው? አሁን እንግዲህ እንደምናቀው ኮቪድ ነው፣ ቫይረስ አለ ምን አለ ማለት ነገር ነው ያለው። ነገ ምን እንደሚፈጠር አይታወቅም። ስለዚህ ዌብሳይት ከቻላችሁ ለሰርጋችሁ ዌብሳይት ማበጀት ወይም ደግሞ ላይቭ የምታስተላልፉበት ቻናል መፍጠር። ስለዚህ በፌስታይም ሊሆን ይችላል፣ በዩቲዩብ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በተለያየ የሶሻል ሚዲያ ላይ ወዳጅ ዘመዶቻችሁ ቀጥታ ሰርጋችሁን የሚከታተሉበት ነገር ማመቻቸት አለብን ማለት ነው። አይ ቲንክ እነዚህ 10 ነገሮች ይጠቅማችኋል ብዬ አስባለሁኝ አምናለሁኝ። ከቀጠልም በጣም ብዙ ነገሮች አሉ። እኛ የምንቀጥል ከሆነ ይቀጥላል። ግን እነዚህ በጣም ወሳኝና ቁልፍ አስፈላጊ ነገሮች ናቸው። እነዚህን አሟሉ። ሰርጋችሁ አንዴ ነው። ሰርጋችሁ የመጨረሻ ነው፣ የመጀመሪያ ነው። ስለዚህ በሰርጋችሁ ቀን በተቻላችሁ መጠን በቃ ብትነበሩና በደስታ የምታሳልፉበትን ነገር አመቻቹ። በደስታ የምታሳልፉት ደግሞ ኪሳችሁን ሳትጎዱ ስትቀሩ ነው። ገንዘብ በማውጣት ደስታ የለም። ለሚቀጥሉ አመት ለምትጋቡ ሰዎች ፕሪዌዲንግ በነፃ እሰጣለሁኝ ለሁለት ተጋቢዎች ብቻ እና የመጀመሪያ ከይሄን ቪዲዮ አይቶ ለደወለልኝ ሰው ወይም ደግሞ ኢሜል ላደረገልኝ ወይም ደግሞ ኢንስታግራሜ ላይ ቴክስት ላደረገልኝ ሁለት አዲስ ለተጋቡ ለተዘጋጃችሁ ሰዎች ነፃ እሰጣለሁኝ። ማለትም በዋጋ ሲተመን 1300 US ዶላር ነው። ይሄንን በነፃ ሰርቪስ እሰጣለሁኝ። ስለዚህ ይሄ ድል እንዳያመልጣችሁ። በነገራችን ላይ ቪዲዮውን በነፃ ፕሪዌዲንጉን እሰጣችኋለሁ። እሱም 1300 US ዶላር ያወጣል። ስለዚህ ይሄን ነገር ተጠቀሙበት። አገኙኝ ጌት ፎቶግራፊ ኢንስታግራም ላይ፣ ቲክቶክ ላይ እንዲሁም ይሄንን ዩቲዩብ ቻናል ሰብስክራይብ አድርጉ፣ ፎሎ አድርጉኝ እና እኔ ጌት ወጣለው። እግዚአብሔር ኢትዮጵያን ሀገራችንን ልጆቿን ይባርክ ይጠብቅ። አመሰግናለሁ።